يزاريو يا عربك أندس كراتين سمعتنا ترفعتنا لسمعات بيت يا هنا اللوب هلو بتكبر ولا تحسبن الذين قتلوا في سبيل الله أمواتا بل أحياء عند ربهم يرزقون فريحين بما أتاهم الله من فضله ويستبشرون بالذين لم يلحقوا بهم من خلفهم ألا خوف عليهم ولا هم يحزنون ተብሽሩ ነቢ ኒዕመትን ሚናላህ ወፈሊን ወአናላ ላዩዲዑ አጅራ ሙእሚኒን ላለው ለዓለማቱ ጌታ ለአላህ ይገባው ትርጉሙም እነዚያ በአላህ መንገድ የተገደሉትን ሙታን አድርገ ህአትገምታቸው በእርግጥ ጌታቸው ዘንድ የዋናቸው ይመገባሉ አላህ በችሮታው በሰጣቸው ነገር ተደሳቾች ሲሆኑ ይመገባሉ በነዚያም ከኋላቸው ገና በእነርሱ ባልተከተሉት በእነርሱ ላይ ፍርሃት ባለመኖሩና እነርሱም የማያዝኑ በመሆናቸው ይደሰታሉ ከአላ በሆነ ጸጋና አልግሳናም አላ የምእምናንን ምንዳ የማያጠፋ በመሆኑ ይደሰታሉ ብቸኛ ከሆነው ከታላቁ አላህ በስተቀር ሌላ የሚያመልኩት ፈጣሪ በእንደለለ መሰክራለሁ ብያችን መሐመድ አለ ሰላት ወሰላም የሱ መልእክተኛ በመሆናቸው መሰክራለሁ ጌታዬ በሳቸው ቤተሰቦቻቸው ባልደረቦቻቸው እንዲሁም በቅኑ መንገድ በተከተሎቻቸው ምእምናን ላይ ችሮታ አዝነትህና በረከትህ ይውረድ ከዚህም በመቀጠል አላህ አዘ ወጀል የሰው ልጅ የፈጠረው ምድርን እንዲያለማትና እንዲያበጃት ነው አላህ የሰው ልጅ የዚህን አይነት መልማት እንዲያከናውን የሚያስፈልገውን መብት አስከብሮለታል አላ ግዴታ የተሰጣቸውን የሰውን ልጆች መንፈስ በጥበቃ ያጠራትና ያከብባት ሲሆን በሰው ልጅ ህይወት ላይ ጥቃት መፍጠርን ወይንም በምድር ምንም አይነት ማበላሸትን በመላው የሰው ልጅ ላይ የተሰነዘረ ጥቃት አድርጓል እንዲሁም የሰውን ልጅ ህይወት በመጥቀም ማንኛውም መልካም ስራ አጠቃላይ ለሰው ልጆች ጥበቃ የተፈጸመ መልካም ተግባር እንደሆነ አረጋግቷል ይህንንም ጉዳይ ትርጉማ የሚከተለው በሆነቸው አንቀጽ አስፍሮት እናገኛለን ያለ ነፍስ መግደል ወይንም በምድር ላይ ያለማበላሸት ካልሆነ በስተቀር ነፍስን የገደለ ሰው ሰዎችን ሁሉ እንደገደለ ነው ህያው ያደረጋትም ሰው ሰዎችን ሁሉ ህያው እንዳደረገ ነው ማለትን ጻፍን ማትንና የሰውን ልጅ ወይም መጠበቅ ከሃይማኖታቸው ወይም ለሃይማኖታቸውና ለሀገራቸው ታማኝ የሆኑ ሰዎች የሚያደርጉት ታላቅ መጽዋትነት እንጂ የማይከናወን ታላቅ አላማ ነው እነዚህ የዚህ አይነት መጽዋዕትነት የሚከፍሉ ሰዎች ለሃይማኖት ሀገር ለተረጋጋ ህይወት እሴቶች ያላቸው ግንዛቤ ከፍተኛ በመሆኑ ከአላህ ጋር በሚያደርጉት ትርፋማ ንግድ ይህንን አላማ እውን ለማድረግ ነብሶቻቸውን አሳልፈው ባሰቦቻቸውን ከኋላቸው ትተው አልፈዋል ይህንን ጉዳይ ታላቁ አላህ ትርጉማ የምትከተለው በሆነቸው አንቀጽ ፍሮት እናገኛለን አላህ ከምህናን ነፍሶቻቸውንና ገንዘቦቻቸውን ገነት ለእነሱ ብቻ ያለች በመሆን ገዛቸው በአላ መንገድ ላይ ይጋደላሉ ይገድላሉም ይገደላሉ በተውራት በእንጅልና በቁርአን የተነገረውን ተስፋ በእርሱ ላይ አረጋገጠ ከአላም የበለጠ በኪዳኑ የሚሟላ ማን ነው በዚህም በእርሱ በተሻሻጣችሁበት ሽያጫችሁ ተደሰቱ ይህም እርሱ ታላቅ እድል ነው ሰማትነት ከነብያትና ከጻድቃን ቀጥሎ አላህ አዘ ለወደደው የሚሰጠው ታላቅ ስጦታ መሆኑን ታላቁ አላህ ራሱ እንዲህ በትርጉማ የምትከተለው በሆነችው አንቀጽ አስፍሮት እናገኛለን አላህንና መልእክተኛውንም የሚታዘሰው እነዚያ ከነዚያ አላህ በነርሱ ላይ ከለገሳቸው ከነብያት ከጻዲቃንም ከሰማዕታትም ከመልካሞቹ ጋር ይሆናሉ የነዚያም ጓደኝነት አማረ አንድ ቀን አንድ ሰውዬ ያአላ መልእክተኛዊ በሰማት በስተቀር በማንኛው መእመን በመቃብር መከራ ያጋጥመዋል የተባለው ለምንድነው ሲል ጠየቃቸው እሳቸውም የጎራደ ንጽብራ በራሱ ሲያንጃ በበት ያየው መከራ ስለሚበቃው ነው በማለት መለሱለት ነብያችን አለይሂ ሰላቱ ወሰላም ይህቺ ትርጓሙዋ የምትከተለው አንቀጽ በቀንዱም ይነፋል በሰማያት ውስጥ እያለው ፍጡርና በምድም ውስጥ እያለው ፍጡር ሁሉ አላ የሻው ሲቀር በድንጋጤ ይሞታል ከዚያም በእርሱ ሌላ ይነፋል ወዲያውም እነርሱ የሚሰራባቸውን የሚጠባበቁ ነው ቋሚዎች ይሆናሉ የምትለው አንቀጽ የታሰቡት ወይንም እነማን ናቸው ሲሉ ለጅብሪል ጠየቁት ያን ጊዜ እሱ እነሱ ሰማዕታት ናቸው በማለት መለሰላቸው ሰማዕት ላላህ ታላቅ ደረጃ ወይም ላለው ታላቅ ደረጃ የሚከተለው የነቢያችን ቃል ብቻ በቂ ነው ሲሉ ሊቃውንት ይጠቁማሉ የማንኛውም ሰው ስራ በማለፉ ያልቃል በአላ መንገድ ዜብ የቆመ ሰው ሲቀር የእሱ ስራ ከሞት እስከሚነሳ ድረስ ይቀጥላል በመሆኑም የነቢያችን ባልደረቦች ሰማት መሆንን ይሽቀዳደሙ ነበር ከርሳቸው አላይ ውደድና ኢብንልጀሙሕ የተባሉት ባልደረባ በበድር ጦርነት ለመውጣት ቢያስቡም ነቢያችን አለ ሰላት ወሰላም አንካሳ በመሆናቸው እንዲካፈሉ አልፈቀዱላቸውም ነበር በውድ ጦርነት ደግሞ ልጆቻቸው ይዘዋቸው እንደወጡ ጠየቁ ያን ጊዜ ያላ መለክተኛ ወይ ኮ አንተ እንዳትወጣ ግደታ የለብህም ማለታቸውን አስታወሷቸው እሳቸውም ሊሆን ከቶ አይችልም በበድር ቀን ጀነትን አሁን ደግሞ በሁዲም ቀን ልትከለክሉኝ ነውን ብለው ከመውጣት የሚያግደኝ ብለው አሻፈረኝ አሉ ወደ ነቢያችን አለ ሰላት ወሰላም ሄዱና ዛሬ የተገደለ ጀነት ይገባል ማለት ነው ሲሉ ጠየቁ እሳቸውም አዋን አሏቸው ያን ጊዜ ባላ የሆነብኝ እኔ ጀነት እገባለሁ እንጂ ወደ ቤተሰቤ አልመለስም አሉ በዚያን ወቅት ከእርሳቸው አላ ውደድና ዑመር ብን ልከጣብ ይህን ነገር ሲሰሙ አምር ሆይ በአላ ላይ አትማል አሉ ነቢያችን ያን ጊዜ አለ ሰላቱ ወሰላም ቀስ በል ዑመር ሆይ ከእነሱ መካከል እኮ በአላህ ቢምል አላ ማላውን እውነት የሚያደርግለት ብዙ አለ ከእነሱም መካከል አንዱ አምር ብኑ ነው በዚህ ባንካ ሳግሩ በጀነት ይንጓራደዳል አሉ የእስልምና እምነት የሰብነት የጀግንነት የወንድነት የጥበቃ ወይም የጥብቅነት እንዲሁም ራስን ክብርን ንብረትን እና መብትን የማስከበር ሃይማኖት ነው አላህ አዘ ወጀለ እነዚህን ነገሮች የመጠበቅ የሃይማኖቱ አካልም አድርጓል ሰማትነት የተለያዩ ገጽታዎች ያሉት መሆኑን ነቢያችን አለ ሰላት ወሰላም እንዲህ በማላት ገልጸዋል የተገደለ ሰው ሰማዕት ነው ቤት የተደረመሰበት ሰው ሰማዕት ነው በሆድ በሽታ የሞተ ሰው ሰማዕት ነው በውሃ ሰጥሞ የሞተ ሰው ሰማዕት ነው አውሬ የበላው ሰው ነው በመርዛማ ነፍሳት ተነድፎ የሞተ ሰው ሰማዕት ነው በአስም በሽታ የሞተም ሰማዕት ነው በአላ መንገድ ዘብቁሞ የሞተም ሰማዕት ነው ለመተኛ ሲያስብ የአላን ስም ጠርቶ በዚያ በምኝታ የሞተ ሰው ሰማዕት ነው የአላህ ቃል ከፍ እንድትልና የነዚያ የካዱት ቃል ዝቅ እንድትል እያሰበ ጠኝቶም እንኳን ቢሆን የሞተ ሰው ሰማት ነው እውነተኛ ሰማት ማለት እውነትን ጠብቆ እያዘ እሱንም በታማኝነት እየተንከባከበ እሱን ውን ለማድረግ ራሱን አሳልፎ የሰጠ ነው ሰማት በዚህች አለምም ሆነ በመጪው አለም ታላቅ ክብር አለው በዚህች አለም በሰዎች ዘንድ ተከብሮ የሚኖር ሲሆን በሚመጣው አለም ደግሞ እጅጉን በጣም ባሸበረቀ መልኩ ይነሳል ነቢያችን አለ ሰላም ወሰላም እንደዚህ ይላሉ አን እንዲህ ይላሉ መንፈሴ በእጁ በሆነችው ጌታዬ እምላለሁ አንድም ሰው በአላ መንገድ አይቆስልም አላ በሱ መንገድ የሚቆስልን ሰው ያውቃል በትንሣኤ ቀን ቀለሙ ደም እንዲሁም አዛው ግን ሚስክ ሆኖ የሚነሳ ቢሆን እንጂ የተከበሩ ሰማዕታቶቻችን ለሌሎች ደህንነት ቤተሰቦቻቸውን ከኋላቸው ትተው ህይወታቸውን አሳልፈው ሰጥተዋል እኛም እነሱን በአክብሮት መመልከት እንዲሁም ደግሞ ጠቅላላ ቤተሰቦቻቸውን የመንከባከብ ግደታ አለብን ነብያችን አለ ሰላት ወሰላም እንዲህ እናንተ ውላታ የዋላላችሁን ሰው ወረታውን ክፈሉት በአትችሉ ደግሞ ውለታውን መመለሳችሁን እርግጠኛ እስከምትሆኑ ድረስ ለእሱ ጸሎት አድርጉለት በእኛ ላይ ያለብን ሌላው ግደታ ደግሞ አባት ማጣት ምሬት እንዳይሰማቸው መጣር ከነሱ ጋር ያለን ግንኙነት ማሳመር ነው ነቢያችን በሞታ ጦርነት በሰማዕትነት የወደቁት የጃብር ኢብን አቢ ጣሊብ ልጆችን ተቀብለው እንዲሁም እየተንከባከቡና ኃላፊነትን ወስደው እያሳደጓቸው መሆኑ ለኛ እንዳራያነት የሚጠቀስ ነገር ነው ይህንን ቃሌን ተናገርኩኝ ለእኔና ለእናንተም ከታላቁ አላ ዘንድ መረትን እለምናለሁ ምስጋና ለአለማት ጌታ ለአላህ ይገባው የአላህ ዝነት ሰላምና በረከቱ በሳቸው ቤተሰቦቻቸውና በባልድሮቻቸው ይረድ ሙስሊም ወንድሞች ሆይ ከመጽሕታቶቻችን ቤተሰቦች አስተማማኝና የተረጋጋ ህይወት የተሟላ የማድረግ ግደታ አለበት የግደታ ድርጅቶችን እንዲሁም መንግስትንም እያካተተ ይሆናል እነሱ በሰማትነት ያለፉት ለእኛ የተመቻቸ ህይወት እንዲኖር በማሰብ ነውና የዚህን አይነት ተግባር መፈጸም የኛ ግደታ ነው ነቢያችን አለ ሰላም ወሰላም ለሰማታት ቤተሰቦች ገዛ የሚያደርግ ሰው ታላቅ ምንዳ ያለው መሆኑ እንደ በማለት አስገንዝበዋል ለአንድ ዘማች ስንቅና ትጥቅ አዘጋጀ ሰው እንደ ነው እንዲሁም ለዘማች ቤተሰቦች ገዛ ለማድረግ ከዘመቻ እየቆየ ወይንም ያልተሳተፈ ሰው እንደ ነው ከአላህ ዘንድ የዚህ አይነት ታላቅ ተስፋም አለው ይላሉ ከእለታት አንድ ቀን ይብን አስለም አባታቸውን ጠቅሰው የሚከተሉን ማውራታቸውን ቡኻሪ የሰኙት ኢህዲስ ዘጋቢ አስፍረው እናገኛለን የዘይዳ አባት እንዲ አለው ቀለጣጣ እንዲቀንቅርሳቸው አላ ይውደድና ከኦመር ኢብን ልኸታብ ጋር ወደ ገበያ ቦታ ወጣ ነው አንዲት በወጣት እነት ዕድሜ ያለች ሴት ከኋላ መጣችና የምምናን መሪ ሆይ የባሌየትንንሽ ህፃናትን ትቶ ሞተ በአላህ ይሁንብኝ ሰርተው መብላት አይችሉም እርሻም የላቸውም የምታለብ ምንሰሳ የለንም የችግር ቀንም ያጠፋቸዋል የሚል ስጋት አድሮብኛል እኔ የኹፋፍ እብኒማ አልፋሪ ልጅ ነኝ አባቴ ከአላህ መልእክተኛ ጋራ ሁደይቢያ ተሳታፋ ይሆነዋል ኦመር ትንጭቆም አሉ ና ቅርብ ዘመድ ይኮነሽ እንደምነሻሉ ከዚያም ቤት አጠገብ ታስሮ ደነበረ የጭነት ግመላቸው አመሩና ሁለት አቁማዳቸውን በግወልተው በመካከላቸውም ልብስና ቀለብን አድርገው ልጓሙን ለሴትዮ ሰጥተው ሳቢው አላህ ከአሙን ነገር ሳይስጣችሁ በፊት ይህ ስንቅ አያልቅባችሁም አሏት በዚያን ወቅት ቦታው የነበረ አንድ ሰውየ የምእምና መሪ ሆይ አበዙባት ሲል ተናገረ እሳቸውም እናት ትታ ባላ ይሁንብኝ የዚህች ሴትዮ አባትና ወንድም ለረጅም ጊዜ ጠላትን ጦር ካምፕ ከበው ከዚያም ሰብረው ከገቡ በኋላ እኛ ምርኩዋችንን ድርሻ ጠይቀን ተከፋፍለናል አሉ ኦመር እብን ልኸጣብ በዚህ ተግባራቸው ለሰማታት እና ከእርሳቸውን በኋላ ለቤተሰቦቻቸው ማድረግ ያለብንን ግደታ አስተምረውና ሌላው ሌላዊ ሰማታት ቤተሰቦች ያለብን ግደታ ደግሞ የሚገባቸውን ቦታ መስጠት የሚለው ነው ነቢያችን አለ ሰላት ወሰላም አሁንም በሙታ ጦርነት አባታቸው ሰማታት ነው ለወደቁት ኡሳማ እብን ዘይድ በማስተማር በማሳደግ ከአመት ሳይሞላቸው በፊት ለጦር መሪ እንዲሆኑ ለማብቃት ያደረጉት ጥረት እኛ ተገብረው የሚገባ አርአነት ያለው ተግባር እንደሆነ ሊቃውንት ይጠቁማሉ እኛ ሰማታት ቤተሰቦችን ልጆቻቸው አላ መልካም ስራቸውን አባቶቻቸውን ለማክበር ሲል ምንጊዜም የሚጠብቃቸው መሆኑን ማብሰር ይኖርብናል አላ ስብሓን ወተላ አባቶቻቸው ደግን ጥቅም ልጆቻቸው በዚህችም አለም ሆነ በመጪው አለም የሚያስተላልፍ መሆኑን በትርጉማ የምትከተለው በሆነችው አንቀጻ እናገኛለን ግድግዳውማ በከተማ አይቱ ውስጥ የነበሩ የሁለት የቲሞች ወጣቶች ነበር በስሩ ለእርሱ የሆነ የተቀበረ ድልብ ነበር አባታቸው መልካም ነበር ጌታህ ለአካል መጠን እንድደርሱ እንዲሁም ከጌታቸው ችሮታ ድልባቸውን እንዲያወጡ ፈቀደ በፈቃድም ማልሰራውትም አለው በሌላ አንቀጽም ይህንን ጉዳይ ታላቁ አላ ስብሓን ወታላ ሲያረጋግጥ እንደዚህ ይላል ወይም ትርጉማ እንትከተለው የሆነችውን አንቀጽ እናገኛለን። እነዚያም እያመኑትና ዝርዮቻቸውም በእምነት የተከተሎቻቸው የተከተሏቸው ዝርያቸውን በእነርሱ እናጠናክራለን ይቅርታ እናስጠጋለን ከስሮቻቸውም ምንም አናጎድልባቸውም ሰው ሁሉ በስራው ወየስራ ወይም በሰራው ስራ ታያዥ ነው ሁላችንም በእርግጠኝነት ልናውቀው የሚገባ ነገር ደግሞ የሰማታቶች መስዋዕትነት በአገር ላይና በሀገር ወዳድ ዜጎች ላይ የተደፋ ዙፋን መሆኑን ነው ማንኛውም ዜጋ ይህን የተዋደቀለትን ሀገር ለመጠበቅ ሁሉም በያለበት ቦታ ዘብ ሊቆመለት ይገባል እዚህ ላይ ብሔራዊ ድርጅቶች ሙሉ ኃላፊነት ያለባቸው መሆኑንና እነዚህ ብሔራዊ ድርጅቶች የማህበረሰቡ ደህንነት ዋና መከላከያ መሆናቸውን ሁሉም ዜጋ ሊገነዘበው ይገባል ለአገር ደህንነት ሳይሆን ለግል ጥቅማቸው የሚሰሩ የሽብርተኞችን የአጥፊ ጥሪ ለመቋቋም ሃይማኖታዊ ብሔራዊና እንደዚሁም ሰብአዊ ግዴታ በመሆኑ የማታለል ግደታ ወይም የማታለል ተግባር እንዳይፈጸም መጠናከርና መታጋት ይኖርብናል ሰማታቶችን አላህ አዘወጀለ በእዝነቱ ውስጥ እንዲያስገባቸውና አገራችንን ነዋሪዎቿንም ከመጥፎ ነገር እንዲጠብቅልን አላህ ስብሓን ወተላን እንለምናለን አሚን